ሰላም ውድ የምትናበስኪ ቻናል ተከታታዮች እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት ስጋ የምታዩትን በጣም የሚጥም የፍርቶ አሰራር ይሆናል። በጣም በፈጣን ሁኔታ በተሰራ ቋንጣ ይሆናል። እስከ መጨረሻው ድረስ አብራችሁን እንድቆዩ እጋብዛለሁ። እዚህ ጋ እንደምታዩት ፍርፍሩን ለመስራት የሚሆነኝን ስጋ አዘጋጅቻለሁ። የተጠቀምኩት ቀይ ስጋ ነው። በእንደዚህ አይነት መልኩ እከትፈዋለሁ። መዘልዘልም ትችላላችሁ። ልክ ቋንጣ ስናዘጋጅ እንደሚዘለዘለው፣ ግን እኔ እንደዚህ በስሱ ተለቅ ተለቅ አድርጌ በእንደዚህ አይነት መልኩ ነው የከተፍኩት። ትናንሽ ባታደርጉት ይመረጣል። ምክንያቱም በቋንጣ መልክ ስለሆነ የምናዘጋጀው በጣም እያነሰ ይሄዳል ማለት ነው። አነስ አድርጋችሁ ከከተፋችሁት ብዙም አይታይም። የተጠቀምኩት ስጋ ያው ለስላሳ ስጋ፣ ለጥብስ የሚሆነውን ስጋ ነው። እንደምታዩት በእንደዚህ አይነት መልኩ ከትፍ ያዘጋጅቸዋለሁ። ከዛ መጥበሻ ይናግልና ትንሽዬ ዘይት እጨምራለሁ። ብዙ ዘይት አልተጠቀምኩም። ከፈለጋችሁ ግን ብዙ ዘይት አድርጋችሁ ጠብሳችሁ ማውጣት ትችላላችሁ በዘይቱ። እኔ ግን በትንሽዬ ዘይት ነው የተጠቀምኩት። አሁን እንደምታዩት ዘይቱ ሲግልልን የተከተፈውን ስጋ እንጨምራለን። ከዛ በደንብ አድርገን እያገላበጥን እናበስለዋለን ወይም እንጠብሰዋለን። በዘይቱ እኩል ሁኔታ እንዲጠበስልን በደንብ አድርገን እንዳልኳችሁም እያገላበጥን ነው ማብሰል ያለብን። እዚህ ጋር ብዙ ዘይት የምትጠቀሙ ከሆነ ያው ቶሎ እንደ ቋንጣ ሊሆንላችሁ ይችላል። እኔ ግን በትንሽ ዘይት ነው እየተጠቀምኩ ያለሁት። እንደምታዩት እየቆየ ሲሄድ እየደረቀ ይሄዳል እና ልክ እንደ ቋንጣ ነው የሚሆነው ማለት ነው። እና አሁን ከዘይቱ አውጥቼዋለሁ። ያው እንደምታዩት ዘይቱንም አልመጠጠውም፣ ድርቅ ብሎልኛል ልክ እንደ ቋንጣ። በእንደዚህ አይነት ዘዴ ቶሎ ሰርተን አዘጋጅተን መጠቀም ይቻላል። እዚህ ጋር ደግሞ ሽንኩርት እያበሰልኩ ነው ያለሁት በራሱ ውሃ። ከዛ ከሁለት ደቂቃ በኋላ ትንሽዬ ዘይት አደርጋለሁ። ዘይት ትንሽዬ ነው የማደርገው፣ ብዙ አላደርግም። ምክንያቱም መጨረሻው ላይ ደግሞ ቅቤ ስለሚጨመርበት በዘይቱ ሽንኩርቱን ጠበስ ጠበስ እናደርገዋለን። እዚህ ጋር ከዘይቱን ከጨመርኩ ከአንድ ደቂቃ በኋላ በርበሬ ጨምሬያለሁ። የተጠቀምኩት የበርበሬ ብዛት ላይ አንድ የሾርባ ማንኪያ ግማሽ የሚሆን ነው የተጠቀምኩት። እንደምታዩት በርበሬውም በደንብ አድርገን እናበስለዋለን። ምክንያቱም እንደዛ ሲሆን ነው ፍርፍሩ ቆንጆ የሆነ ጣዕም የሚሰጠን። የተፈጨ ነጭ ሽንኩርትን የጨመርኩት ነጭ ሽንኩርቱን ያው ፈጭታችሁ ወይም ከትፋችሁ መጨመስ ትችላላችሁ እንደየፍላጎታችሁ። እዚህ ጋር ትንሽዬ የተፈጨ ኮረሪማ አድርጌበታለሁ። ጣዕሙን ቆንጆ ያደርግልናል። አሁን በርበሬው በደንብ ከተቆላላ በኋላ የተከተፈ ቲማቲም እጨምራለሁ። እኔ ተለቅ ተለቅ አድርጌ ነው የከተፍኩት፣ ድቅቅ አላደረግኩትም። እናንተ እንደየፍላጎታችሁ ማድረግ ትችላላችሁ። አሁን ቲማቲሙን አበስለዋለሁ። ሙሉ ለሙሉ አላበስለውም፣ ቲማቲሙ እንዲጠፋ ሙሉ ለሙሉ አልፈልግም። አሁን ቲማቲሙን ካደረግኩ ከሁለት ደቂቃ በኋላ ቋንጣውን እጨምራለሁ። ይህን ያደረግኩበት ምክንያት ያው ቀደም ብዬ ቋንጣውን የጨመርኩት ምክንያቱም የቁሌቱን ጣዕም ስጋው ላይ እንድናገኝ ነው ማለት ነው። አለበለዚያ ስጋው ጥሩ የሆነ ጣዕም ላይኖር ይችላል። እና እንደዚህ አድርገን
ከቁሌቱ ጋር የተወሰነ ጊዜ አብረን እናበስለዋለን። አሁን ትንሽዬ ውሃ አከልሳለሁ። ዋንጣውን ካረኩ ከአምስት ደቂቃ በኋላ ነው ውሃ እየከለስኩት። ትንሽዬ ውሃ ነው ያደረኩት፣ በጣም ትንሽዬ፣ ምክንያቱም የቲማቲም ውሃ ስለነበረው በቂ ነው። ብዙ ማድረግ አልፈለግኩም። ትንሽዬ ጨው እንጨምራለን። አሁን ውሃ ካረግን በኋላ ያው በደንብ መንተክተክ አለበት። ውሃ ባናበዛበት ይመረጣል። ውሃ ስናበዛበት ያው ጣዕሙ እየቀነሰ ነው የሚሄደው። አጠብ አድርገን ቆንጆ አድርገን መስራት እንችላለን። እንደዚህ አይነት መልኩ። አሁን የጨመርኩት ደግሞ የተነጠረ ቅቤ ነው መጨረሻ ላይ ያደረኩት። ያው የቅቤውን ጣዕምም እንዳናጣ ቅቤ ስናደርግ መጨረሻ ላይ ብናደርገው ጥሩ ነው። በዚህ ሰዓት ላይ እሳቱን አጥፍቼዋለሁ። ቃሪያ ጨምራለሁ፣ ትንሽ ቃሪያ ለቃናው ቆንጆ ነው፣ እሱ ያጣፍጥልናል። እና እንጀራ ቆርጬ አዘጋጅቻለሁ በስሱ። እናንተ ግን እንደየፍላጎታችሁ በጠስ በጠስ አድርጋችሁ እንጀራውን መጨመስ ትችላላችሁ። እኔ በእንደዚህ አይነት መልኩ ቆራጭ አዘጋጅቻለሁ። አሁን ይበቃኛል ብዬ የማስበውን ያህል እንጀራ ጨምራለሁ። እያየሁ ነው የምጨምረው። አንዴ አድርጌ ድርቅ እንዲልም አልፈልግም፣ ምክንያቱም ፍርፍር ድርቅ ሲል አልወድም። እኔ ትንሽ ረጠብ ሲል ነው የሚጥመኝ። ስለዚህ እንደምታዩት የሚበቃኝን ያህል እንጀራ አድርጌያለሁ። እያያችሁ መጨመስ ትችላላችሁ። ካነሳችሁ ቃስ እያልኩ አፈረፍረዋለሁ፣ ምክንያቱም እንዳይቦካብን መጠንቀቅ አለብን። እዚህ ጋር ስናቀርበው ለገበታ ለአይን የሚማርክ እንዲሆንልን ቃስ እያልን ነው ማፈትፈር ያለብን። እንደምታዩት በእንደዚህ አይነት መልኩ አፈትፍሬ ጨርሻለሁ። ሲያልፍ ራሱ በጣም ያምራል። በእንደዚህ አይነት መልኩ ደግሞ ውብ በሆነ አቀራረብ እንደምታዩት ለገበታ አዘጋጅቸዋለሁ። በጣም ነው የሚያምረው። በጣም የሚጣፍጥ የቋንጣ ፍርፍር ነበረ። ስለዚህ ቋንጣ በሌለን ጊዜ ያው ቀደም ብለን ካላዘጋጀ ነው አይደርስም፣ አይደለም አይደርቅም። ስለዚህ አንዳንድ ጊዜ ሲያምረን ቶሎ በፍጥነት በእንደዚህ አይነት መልኩ አዘጋጅተን የቋንጣ ፍርፍር መመገብ እንችላለን። እንደወደዳችሁት እርግጠኛ ነኝ። እናንተም በእንደዚህ አይነት መልኩ ሰርታችሁ የማታውቁት ካላችሁ እንድትሞክሩት እላለሁ። ስለተከታተላችሁን እጅግ በጣም አመሰግናለሁ። ላይክ ኮመንት፣ ሼር ማድረጋችሁን አትርሱ። ሁሌም ከጎኔ ስለሆናችሁ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።